እንደምን ውላችኋል ኢትዮጵያውያን የለቱን አንኳር ወሬዎቻችንን እናሆለን እናንተ በዛሬ ቆይታችን ከምነግራችሁ አንኳር መረጃዎቻችን መካከል በ700 ሚሊዮን ብር መሬት ለመሸጥ ሐሰተኛ ሰነድ በመጠቀም የተጠረጠረው አትሌት ድሪባ መርጋ ተከሰሰ ስለሚለው በቅድሚያ መረጃችን ነግራችኋለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰኞ ዕለት ተቋቋመ የተባለውን መንበረ ጴጥሮስ አወገዘች። በሌላ መረጃችን የኢትዮጵያ ስደተኞች በማሊ ስለመያዛቸው፣ ኢራንና ቱርክ የእስራኤልና ሐማስ ጦርነት እንዲቆም ለማረጋጋት በጋራ እንዲሰሩ ተገለጸ የሚለውና ሌሎች አንኳር መረጃዎችን ይዤላችሁ ስቱዲዮ ተገኝቻለሁ። እስከ መረጃዎቻችን ፍጻሜ አብራችሁ ቆዩ። በቀዳሚ መረጃችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰኞ ዕለት ተቋቋመ የተባለውን መንበረ ጴጥሮስ አወገዘች ስለሚለው መረጃ እነግራችኋለን። አሁንም በህገ ወጥ ድርጊታቸው የቀጠሉት ቡድኖች በፍርድ እንደምንጠይቅ እናሳውቃለንም ብለዋል። ባለፈው ዓመት በዚህ ወቅት ቤተክርስቲያን ህገ ወጥ ባለቻቸው መንገድ በጵጵስና ተሹመናል ካሉትና በኋላም በእርቅ ወደ ቤተክርስቲያን ሳይመለሱ ከቀሩት መካከል አቡነ ገብረ ማርያም ነጋስ ጨምሮ አራት አባቶች ትላንትና በሰጡት መግለጫ የኦሮሚያ ኦርቶዶክስ ቤተክርስቲያን መንበረ ጴጥሮስ አቋቁመናልም ብለዋል። ይህ በ2015 ዓመተ ምህረት ተቋቋሟል ላሉት የኦሮሞ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ መንበርስ መሰየም አስፈላጊ ሆኖ በመገኘቱ ነው ሲሉም ተናግረዋል። ይህንን ጉዳይ በተመለከተ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቋሚና ጊዜያዊ ፕሮጀክት መሪ ኃላፊ መልአከ ህይወት ቆሞስ አባ ወልደ ኢየሱስ ሰይፍ መግለጫ ሰጥተውም ነበረ። በዚህም መግለጫ ግለሰቦቹ በሌላቸው ክህነት ነው መግለጫ እየሰጡት ያሉትም በማለት ተናግረዋል። እነዚህ አካላት ያደረጉት ቀኖና ውጪ ስለሆነ ዛሬ ቤተክርስቲያን አጥብቃ ታወግዛለች ሲሉም ተናግረዋል። ቤተክርስቲያን በህግ በፍርድ ቤት ትጠይቃቸዋለች። በፍትህ መንፈሳዊ ከዚህ ቀደም እንዳወገዘች አሁን ህጌ፣ ስርዓቴ፣ ልብሴ ይከበር ትላለች ሲሉም አክለው ተናግረዋል። ከዚህ ቀደም በፍርድ ቤት ከቤተክርስቲያን እውቅና ውጪ የትም እንዳይንቀሳቀሱ፣ አገልግሎት እንዳይሰጡ ታግደው ነበረ። ያንን ተላልፈዋል። ከዚህም በኋላ በፍርድ እንጠይቃቸዋለንም የለበሱትንም ልብስ የቤተ ክርስቲያን ስለሆነ እናስወልቃቸዋለንም በህግም እንጠይቃቸዋለንም ብለዋል። ከዚህም ባለፈ ይህ የህገ ወጥ የሹመት እንቅስቃሴ ጉዳይ ከኦሮሚያ ወገን የተነሱ ብቻ ሳይሆን ከትግራይ ወገንም የተነሱትን የሚመለከት ነው ያሉ ሲሆን ሲመቱ ትክክለኛ አይደለም፣ ቅዱስ ሲኖዶስም አይቀበለውም በማለት ገልጸዋል። በሌላ ዜና በኦሮሚያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ጴጥሮስ ሲሉ የሰየሙት ሲኖዶስ ማቋቋማቸውን ይፋ ካደረጉ የሃይማኖት አባቶች መካከል ሶስቱ ትላንትና ማክሰኞ መታሰራቸውን የእንቅስቃሴ አስተባባሪም ገልጿል። አቡኖቹ የታሰሩት መግለጫውን ከሰጡ በኋላ ሸገር ከተማ አስተዳደር በሚገኘው ቢሮቸው ውስጥ እንዳሉ መሆኑም ከመንበረ ምስረታው አስተባባሪ አንዱ መሆናቸውን ለቪኦኤ የተናገሩት ዲያቆን አክሊሉ አለሙ ተናግረዋል። ስለ ሁኔታው ከሸገር ከተማ አስተዳደር ፖሊስ መምሪያ ምላሽ ለማግኘት ያደረግነው ጥረት አልተሳካምም ብለዋል። ባለፈው ዓመት ተቀስቅሶ የነበረው ተመሳሳይ ውዝግብ ለሰው ሕይወት መጥፋት ለንብረት ውድመት ምክንያት እንደነበረ የሚታወስም ነው። በኋላም ችግሮቹ በውይይት ተቋጭተው እንደነበረም ተዘግቦ ነበረ። በሌላ መረጃችን 700 ሚሊዮን ብር መሬት ለመሸጥ ሐሰተኛ ሰነድ በመጠቀም የተጠረጠረው አትሌት ድሪባ መርጋ ተከሰሰ ስለሚለው መረጃ እነግራችኋለን። አትሌት ድሪባ መርጋ መሀል አዲስ አበባ ከተማ ወደ 5000 ካሬ ሜትር የሚጠጋ መሬት በሐሰት ሰነድ ተጠቅሞ በ700 ሚሊዮን ብር ሊሸጥ ሲል በሙስና ወንጀል በቁጥጥር ስር ውሏል። አትሌቱን ጨምሮ ሶስት ግለሰቦች ክስ የተመሰረተባቸው ሲሆኑ ተከሳሾቹ አትሌት ድሪባ መርጋ እጅጉ፣ በግል ስራ የሚተዳደሩት መንበረ አበበ ገብረ ጻድቅና ስዩም አሰፋ ወንድማገኝ መሆናቸው ተዘግቧል። የፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክተር ጀነራል አቃቢ ህግ በተከሳሾች ላይ ባቀረቡት ክስም አትሌት ድሪባ መርጋ ተገቢ ያልሆነ ጥቅም ለራሱ ለማግኘት አንደኛ አቃቢ ህግ ምስክር በሆኑት በስራ አስኪያጅ የሚተዳደረው ናይስ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር የሆነውና በቂ
ማርቆስ ክፍለ ከተማ ስር የሚገኘው 4972 ካሬ ሜትር ይዞታ ተመሳስለው የተዘጋጁ ሐሰተኛ ሰነዶች ማለትም በመጋቢት 15/2015 ዓመተ ምህረት ከሚመለከተው ተቋም እንደተሰጠው በማስመሰል የተዘጋጀ ሐሰተኛ የይዞታ ማረጋገጫ ካርታ ለሶስተኛ ወገን ለሽያጭም አቅርቧል። በአጠቃላይ አንደኛ ተከሳሽ በታህሳስ 4/2016 ዓመተ ምህረት በይዞታ ላይ የተጠቀሱትን ሐሰተኛ ሰነዶች ትክክለኛ አስመስሎ ይዞ በማቅረብ ይዞታውን በ700 ሚሊዮን ብር ለመሸጥ ሲደራደር የተያዘ መሆኑን ጠቅሶ አቃቢ ሕግ ሐሰተኛ መንግስታዊ ሰነድ መገልገል የሙስና ወንጀል ክስም አቅርቦባቸዋል። በቀጣይ መረጃችን ኢትዮጵያ ስደተኞች በማላዊ ስለመያዛቸው ነግራቸዋለን። በማላዊ ፖሊስ ጄንዳ በተባለች አካባቢ በጭነት በመኪና ወደ ሊሎንጌ ሲጓዙ የነበሩ 98 ኢትዮጵያውያን ስደተኞች በቁጥጥር ስር መዋላቸውን አስታውቀዋል። በቁጥጥር ስር የዋሉት ስደተኞች በሁለት አነስተኛ መኪና በመታጀብ በጭነት መኪና እየተጓዙ እንደነበረም ተገልጿል። የጄንዳ ፖሊስ በጭነት ተሽከርካሪ ወደ ሊሎንጌ የሚጓዙ ህገወጥ ስደተኞች መኖራቸውን ጠቁሞ ከደረሱ በኋላም የተሽከርካሪዎቹ መንገድ በመዘጋት ለማስቆም ጥረት ተደርጎ ሁለቱ አጃቢዎች መኪና ማምለጣቸውንም ገልጸዋል። ስደተኞቹን እየጫነው የጭነት መኪና በእንቅስቃሴ ላይ ያለ ሹፌሩና ረዳቱ ከመኪና በመዝለል ማምለጣቸውን ሲገለጽ የጭነት ተሽከርካሪ ሲከፈት 98 ኢትዮጵያውያን መገኘታቸውም ተጠቅሷል። ሁሉም 98 ህገወጥ ስደተኛ ወደ ማላዊ በህገወጥ መንገድ በመግባት ፍርድ ቤት እንደሚቀርቡም ተዘግቧል። ቦይንግ ኩባንያ 737 ማክስ አውሮፕላን እንዳያመርት ስለመታገዱ ነግራቸዋለን። የዓለማችን ቁጥር አንድ አቪዬሽን ኩባንያ የሆነው የአሜሪካ ቦይንግ 737 ማክስ የተሰኙ አውሮፕላኖች እንዳይመረቱ እገዳም ተጥሎበታል። በአሜሪካ አቪዬሽን ባለስልጣን የተጣለበት ይህ እገዳ ጊዜያዊ ነው የተባለ ሲሆን ኩባንያው ተጨማሪ የደህንነት ማረጋገጫ እርምጃ እንዲወስድም ተጠይቋል። በአውሮፕላን አምራቹ ቦይንግ ላይ የተጣለው ጊዜያዊ እገዳ ንብረትነቱ የአላስካ እና የዩናይትድ አየር መንገዶች የሆነው 737 ማክስ 9 አውሮፕላን በበረራ ላይ እያለ መስኮቱ መገንጠሉን ተከትሎ እንደሆነም ኢፔ ዘግቧል። ይህንን ተከትሎ ቦይንግ ሰራሽ የሆኑ 737 ማክስ 9 አውሮፕላኖች እንዳይመረቱም ታግደዋል። የአሜሪካ አቪዬሽን ባለስልጣን ኃላፊ ማይክ ዊታከር እንዳሉት የማክስ 737 አውሮፕላን ከዚህ በፊት የነበረው የደህንነት ችግር ተፈቷል በሚል ዳግም ወደ በረራ እንዲመለስ አድርገው ነበረም ተብሏል። ይሁንና አሁን ደግሞ ሌላ የደህንነት ችግር በማጋጠሙ ምክንያት ማክስ 737 አውሮፕላን ምርት በጊዜያዊነት እንዲያቆም ማድረጋቸውም ተናግረዋል። ቦይንግ ኩባንያ ከሶስት ዓመት በፊት በኢትዮጵያና ኢንዶኔዥያ አየር መንገዶች ላይ አደጋ ካጋጠመው በኋላ ሁሉንም ማክስ አውሮፕላኖች በመላው ዓለም እንዳይበሩም እገዳ ጥሎ ነበረ። በአውሮፕላኑ ላይ በተሰራው የደህንነት ማሻሻያ ስራዎች ማክስ አውሮፕላን ዳግም ወደ በረራም ተመልሶ ነበር። በቦይንግ አውሮፕላን ላይ አደጋ ማጋጠሙን ተከትሎ የኩባንያ የአክሲዮን ዋጋ በግማሽ እንዲቀንስም አድርጎታል ተብሏል። ይህንን ተከትሎ ለአመታት በአቪዬሽን ትርፍ ቀዳሚ የነበረው ቦይንግ ኩባንያ ባለፉት አምስት ዓመታት በተቀናቃኙ ኤርባስ እንዲበለጥም አድርጎታል። በቀጣይ መረጃችን ኢራን፣ ቱርክ፣ የእስራኤል እና የሐማስ ጦርነት እንዲቆም ለማድረግ በጋራ እንደሚሰሩ ገልጸዋል። ኢራንና ቱርክ የእስራኤልና የሐማስ ጦርነት ወደ ቀጠናው እንዳይስፋፋ ለማድረግ በትብብር እንደሚሰሩም አስታውቀዋል። የኢራኑ ፕሬዝዳንት ኢብራሂም ራሲ ከቱርካቻቸው ራሲብ ጣሂብ ኤርዶሃን ጋራ የእስራኤልና የሐማስ ጦርነትን በተመለከተ የተወያዩ ሲሆን በውይይታቸውም ለቀጠናው ሰላምና አንድነት በጋራ መስራት እንዳለባቸውም ገልጸዋል።
ሁለቱም መሪዎች በጋዛ የሚስተዋለውን ሰብአዊ ቀውስ ለማስቆም እና ቀጠናዊ መረጋጋት እንዲኖር በሚያስችላቸው ጉዳይ ላይም በአተኩረው እንደሚሰሩም ተናግረዋል። የእስራኤልና ሐማስ ጦርነት የመካከለኛው ምስራቅ ቀጠና ውጥረት ውስጥ እየከተተ መሆኑንም በቀጠናው ጦርነት ወደ ቀጠናው እንዳይመለስ መከላከል አስፈላጊ መሆኑንም ገልጸዋል። ለዚህም ሀገራቱ ድንበር ዘለል ግጭቶችን ለመከላከል በቅንጅት እንደሚሰሩ መስማማታቸውንም ገልጸዋል። ፕሬዚዳንት ራይሲ ወደ ቱርክ አንካራ ሲያመሩ ከፈረንጆች 2021 ወዲህ ለመጀመሪያ ጊዜ መሆኑን አረብ ኒውስ በዘገባውም አመልክቷል። የእስራኤልና ሐማስ ጦርነት ያስከተለው ቀጠናዊ ውጥረት ለፕሬዚዳንቶቹ አስቸኳይ ጉብኝትና ውይይትም ምክንያት ሆኗል። ለዕለቱ የነበሩን አንኳር ወሬዎቻችን እነዚህን ይመስሉ ነበረ። ኢትዮቲቪን ቀዳሚ ምርጫው ስላደረጉ እናመሰግናለን። በቀጣይ በአዲስና በወቅታዊ መረጃዎች እስከምንገናኝ ድረስ ሰላም ቆዩን።